سلام ጤና ይስጥልን በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመጋቢት 25 ቀን 2016 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። ጌታቸው ረዳ የነ ኮሎኔል ደመቀ ዘውዱ አስተዳደር ፈርሶ እነርሱም ከወልቃይት ለቀው እንዲወጡ ከናብይ ጋር ተስማምተናል ብለዋል። ትናንት በመቀሌ በተደረገው የብልጽግናና የህዋት ስብሰባ ደግሞ ደብረጽዮን ተቸግረናል ሲሉ ተደምጠዋል። በሸዋ ጠቅላይ ግዛት በተካሄደው ውጊያ ከፍተኛ ገዛዙ የጦር አዛዥ መገደሉ ታውቋል። ትንቅንቁ ሲቀጥል የአማራ ፋኖ በጎንደር ከአገዛዙ ኃይል ጋር በማከላዊ ጎንደር ጭልጋ ወረዳ ትናንት ረፋዱ ላይ የጀመረው ውጊያ ለአምስት ሰዓታት ቀጥሎ ያገዛዙ ጦር ከባድ ኪሳራ ማስተናገዱ ታውቋል። ጠበቃ አዲሱ ጌታነህና ጋዜጠኛ በላይ ማናየን ጨምሮ የአማራ ተወላጆች በዋሻርባ የሚፈጸምባቸው ማሰቃየት መባባሱ ተሰምቷል። ለሮሃ ማምሻውን የደረሳት መረጃ አስደንጋጭ ነው። የግድቡ የሲቪል ስራ 99% ቢጠናቀቅም የአባይን ፕሮጀክት ለመጨረስ 50 ቢሊዮን ብር ያስፈልጋል መባሉ እያነጋገረ ይገኛል። ከወራት በኋላ ሁሉም ነገር ሙሉ በሙሉ ያልቃል የተባለው ፕሮጀክቱ ለቀሪ ስራ የተጠየቀበት ገንዘብ ከፍተኛ ነው ተብሏል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ የነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። ጌታቸው ረዳ የነ ኮሎኔል ደመቀ ዘውዱ አስተዳደር ፈርሶ እነርሱም ከወልቃይት ለቀው እንዲወጡ ከናብይ ጋር ተስማምተናል አሉ። የወልቃይት ጠለምትና ራያ ጉዳይ ከሰሞኑ አዲስ አበባ ውጥረት የተፈጠረበት ከመሆኑም በላይ ብልጽግናና ህዋት በድብቅም በይፋም በሚያደርጓቸው ስብሰባዎች ውሳኔዎችን እያሳለፉ ይገኛሉ። ህዋት ትናንት ባሰራጨው መረጃ ደግሞ የአብይ ብልጽግና ፓርቲ ምክትል የሚባሉት አቶ አደም ፋራ በፕሪቶሪያው የሰላም ስምምነት መሰረት ለሁለት ዓመታት የተካሄደውን ደም አፋሳሽ ጦርነት መሰረታዊ ምክንያት ላይ የፖለቲካ ውይይት ለማስጀመር መቀለ ገብቷል ብሏል። መቀለ ሲገቡም በህዋት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ጌታቸው ረዳ አቀባበል የተደረገላቸው ሲሆን ከሌሎች የክልሉ ከፍተኛ አመራሮች ጋርም ተገናኝተዋል። አብይ አህመድ ከአቶ አደም ፋራህ በተጨማሪ የመከላከያ ሚኒስተር ዶክተር አብርሃም በላይ፣ የትራንስፖርትና ሎጂስቲክስ ሚኒስተር ዶክተር አለሙ ስሜና የአረጋ ከበደ ምክትል የሆኑትን አቶ ይርጋ ሲሳይን ወደ መቀሌ ልከዋል። በስብሰባው ላይ በህዋት በኩል የጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ ወይዘሮ ፈጥሎወርቅ ገብረ እግዚአብሔርና ሌሎች የህዋት ስራ አስፈጻሚ ኮሚቴ አባላት በስብሰባው ላይ ተሳትፈዋል። ይህ ዜና እስከሚጠናከርበት ሰዓት ድረስ የወጡ መረጃዎች የሚያሳዩት ብልጽግናና ህዋት ባደረጓቸው ተደጋጋሚ ስብሰባዎች በወልቃይትና ራያ ጉዳይ ሀሳባቸው እየገጠመ መሆኑን ለማወቅ ተችሏል። ደብረጽዮን በስብሰባው ላይ ከጦርነቱ በኋላ በአካባቢዎቹ የተቋቋሙ አስተዳደሮች ማለትም የወልቃይትና ራያ የአሁኑ አስተዳደሮች ባለመፍረሳቸውና የአማራ ኃይሎች ባለመውጣታቸው ምክንያት ተቸግረዋል ሲሉ ተናግረዋል። ይህ በእንዲህ እንዳለ በቅርቡ ከተለያዩ የማህበረሰብ ተወካዮች በነበራቸው ውይይት የተናገሩት የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በበኩላቸው ምዕራብ ትግራይ ብለው በጠሩት በወልቃይት ራያና ጠለምት የተመሰረቱ አስተዳደሮች እንዲፈርሱና የአማራ ኃይሎች እንዲወጡ መግባባት ላይ ተደርሷል ብለዋል። እነ አብይን ማድረግ ያቃታቸውና በውስጥ እየሰሩበት የሚገኘውን እነ ኮሎኔል ደመቀ ዘውዱን በማፈን አስተዳደሩንም ለማፍረስ የሚያደርጉትን እንቅስቃሴ አቶ ጌታቸው ረዳ ግልጽ አድርገውታል። ጉዳዩ በቅርብ በአፍሪካ ህብረት አዘጋጅነት ተደርጎ በነበረው የፕሪቶሪያ ውል አፈጻጸም ግምገማ ላይም ተነስቶ እንደነበር፣ የመፍትሄ አቅጣጫ ጭምር እንደተሰጠበት የተናገሩት አቶ ጌታቸው በቅርቡ በራማ አካባቢ ከተለያዩ የማህበረሰብ ክፍሎች ጋር ባደረጉት ውይይት ይህንኑ የአብይን አቋም አስተጋብተዋል። አቶ ጌታቸው በንግግራቸው በኃይል በተያዙ አካባቢዎች የተመሰረቱ አስተዳደሮች ሊፈርሱ፣ የአማራ ክልል የጸጥታ ኃይሎች ሊወጡ መግባባት ላይ ተደርሷል ሲሉ ተደምጠዋል። በሸዋ ጠቅላይ ግዛት በተካሄደ ውጊያ ከፍተኛ አገዛዙ የጦር አዛዥ መገደሉ ታወቀ። በአማራ ክልል የተካሄደ ባለው ውጊያ ብልጽግና ያላሰበው ያልጠበቀው ናዳ እየወረደበት ነው። በግዛቶቹም ከኮሎኔል እስከ ጀኔራል ማዕረግ ድረስ ያላቸውን አዛዦች በፋኖ ተገልለዋል። በዚህም በሸዋ ጠቅላይ ግዛት በራሳ ቀጠና ከሰሞኑ በተካሄደ ውጊያ የአገዛዙ ኮሎኔል የተገደለ ሲሆን በማዕከላዊ ጎንደርም በትናንትናው ዕለት ለአምስት ሰዓታት የዘለቀ ከባድ ውጊያ ተካሂዷል። በሸዋ ጠቅላይ ግዛት ከሸዋ ሮቢት በቅርብ ርቀት ራሳ ቀጠና አሻል ወይም መዲና ኩሬ በረትን እና አባይ አጥር በተባሉ አካባቢዎች ላይ ላለፉት ቀናት በተደረገ ትንቅንቅ አንድ ከፍተኛ ወታደራዊ አዛዥን ጨምሮ ከ30 በላይ ወታደሮች ሲደመሰሱ በርካቶች ደግሞ ተማርከዋል። ከሸዋሮቢትና ከደብረሲና ወደ ራሳ ቀጠና ከገባው ኃይል ጋር ከመጋቢት 20 ጀምሮ በተደረገ ውጊያ ድርብ ድል ማግኘታቸውንም በሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ስንታየው ደመቀ ገልጿል። ከአራት ጊዜ በላይ በቀጠናው ሽምቅ ውጊያዎች መካሄዳቸውና አገዛዙም አስከፊ ሽንፈት እንደደረሰበት ገልጿል። አመሰግናለሁ። እንደ አጠቃላይ ያው የስርዓቱ ቅጥረኛ ወይም ደግሞ ስልጣን አስጠባቂ ኃይል ህዝብን እንደ ህዝብ ለማጥፋት የአማራን ህዝብ ከዚህ ምድረ ገጽ ለማጥፋት አቅዶ እየሰራ ይገኛል። በዚህም በተለይ ከሸዋሮቢት ወደ ራሳ የገባውና ላሁን ከደብረ ሲና ባጋንበር አድርጎ ወደ ታች ያቀና ኃይል ጠቅሎ መዳረሻውን
راسا أبياتر بمادرك زالاي سفرو جنيال بزيم سمون بنبرو يشمكو جا كارات جزيبلا يشمكو جا تكادسون بزيم يتلات هايل أسكفي قدات اندادر رسبت كاراتا چو سووچ لمسمات چلنان بزيم ميدفتاو جا بتالي كريبرت نيبالبو تالي ودى أسر سو موتو باچو زوك أبرون دوتو بوتاو بنيا تبتر سرلسلونا مارك أغد چلنان بزيم يتنادددو كولت كسبا متبلا يهو مشما بلوچن الزو ميرالي ساگنيا چو ين نان تلجوچنا چو رشنون يمتون بميل شما بلوچن كبتفو وطوال كزيم ودلاي ودى عشال بمتبال بوتا كابلاي مدينة لاي بندزيو كاسرا مستبلاي يسراتو استباكي هلوچ اندو دقوبت الزو بوتاو لاي كابرون دهيدا እኛም ባይን ማየት ይችላል በዚህም አባያጥር ላይ ተሰብስቦ የነበረው ኃይልም በተለይ ቀደም እንዳልኩ አንድ መገናኛ ያዘ ትልቅ አመራር የኮሎኔል ማረግ አለው የሚባል ነው ምናልባት የነሱ ማረግ ያው በውሸት የተደረደረ ነው በዚህ ልክ ግን ስልጣኔን አስጠብቅልኛል ለሆነ ኃይል መሪ አድርጎ ዛ ቦታ ላይ አመጥቶት እስከ አራት አጃቢዎቹ ገቢ ተደርጓል ላይ መለስ ተሸኝቷል ማለት ነው በዚህም በተለይ ትላንትና ማታ ከአንድ ሰዓት ከሁለት ሰዓት በፈጀው የደፈጣው ጊያ በዚህም ጣላት ከባድ ኪሳራ እንደደረሰበትና በዚህም ተደናግጦ መሄጃ እንዳጣ ነው የሚያሳየው እንዳጠቃላይ ፍራአቱ የፍራአቱ አስተባሪ ኃይል በተለይ ሽዋረቢት በሚባል አካባቢ ላይ በሽዋረቢት ወረዳ ላይ በተለይ በዚህ ባረጋይ ጸበል አካባቢ ላይ ብዙ ከሌላ ቦታ ለጸበል የመጡ በሽተኞችን ፓራራይዝ የሆኑ ሰዎችን ጭምር እየደበደበ እየረሸነ ይገኛል ያው ምናልባት በዚህ ሰዓት የተኩስ ድምጽ የለም ግን እንዳጠቃላይ ብዙ በዚህ ምት የተደናገጡ የሥርዓቱ ስልጣን አስተባባቂዎች ምናልባት ተገደውም ሊሆን ይችላል ብለን እናስባለን ውስጥ ላይ ያሉ ያድማ በተናና የዚሁ መከላከያ ተብይ ኃይሎች እየከዱ እኛ ውስጥ ወደ 8 አካባቢ ደርሰዋል ከዛው ቦታ ወጣ ወደኛ የተደባለቁ ማለት ነው እና እንዳጠቃላይ መሄጃ ጠፍቶት በተለይ ቦታው ሜዳ ከመሆኑ የተነሳ ግራ ተጋብቶና ልውጣ ልቅር እያለ የተጨነቀበት ሰዓት ነው በዚህ ሰዓት ፋኖ ይበንድ እንዳለ የአማራ ፋኖ በጎንደር ከአገዛዙ ኃይል ጋር በማከላዊ ጎንደር ጭልጋ ወረዳ ጫንድባ ከተማ ትናንት ረፋዱ ላይ የጀመረው ውጊያ ለአምስት ሰዓታት ቀጥሎ የአገዛዙ ጦር ከባድ ኪሳራ ማስተናገዱ ታውቋል። በዚህ ውጊያ 25 ወታደር፣ 6 ሚሊሻና 3 ፖሊስ ተገልሏል። በርካታ የብልጽግና ጦርም ከርቶ ፋኖን እንዲቀላቀል ተደርጓል። በማከላዊ ጎንደር የአጼዎቹ ክፍለ ጦር የይፋ ብርጌድ የቅጥቅጥ ሻለቃ ኃላፊ እንደገለጹት በትናንቱ ውሎ ታላላቅ ጀብዶች ተፈጽመዋል። በዚህም ጫንድባ የተባለ ለቹ ከተማን በፋኖ ቁጥጥር ስር መግባቷ ታውቋል። በብልጽግና መዋቅር ውስጥ የነበሩ አማራሮችም ከርተው ፋኖን እየተቀላቀሉ መሆኑ ተነግሯል። የጣላትን አከርካሪውን በሚገባ እንትን ያለው እና ያው የተሰሩ ፍራዎች ደግሞ ከ በስምሪታችን ሌሎች በርካታ ጓዶችን የተሳተፉበት የፖሊስ አምስት ፖሊስ የተሰዋና ሶስት ፖሊስ የቆሰለ አምስት ስረኛ አስረው ወደ ጎንደር ማረሚያ ቤት ይወስዷቸው የነበሩትን እነዚህ ልጆች እኛ አንድ ጸረ ሽምቅ ሰላም አስከባሪ የሚባል የቆሰለ እነሱን ለማስለቀቅ በርካታ ፍትጊያ ነበረ እነዚህን ጀብዶች ሰርተናል በኛ ውሏችን የሚመስል ነበር ስሜ ያው የጠቅጥቅ ሻለቃ ኃላፊ ጋሻው ተይባላለው የበርካታውን ድሞች ስመቻ መምሪያ አበበ ሽፈራው የሚባል የቲቲ ቀበሌ አስተዳዳሪ የነበረ የድርጅቱ ያልተመቸው መሆነና አሰራሩ መጥፎ መሆኑን አይቶ ወደ ትግሉ ተቀላቅሎ ውጤት ያመጣ መሆኑን በዚህው ልገልጽለት ወዳለሁ ምክንያቱም በድርጅቱ ከሶስት አመት በላይ ሊቀመንበሩ ሲሰራ የቆየ ሰው ነው ግን ይህ ድርጅት አልተመቸኝ ብሎ ከኛ ጋር ተቀላቅሎ በርካታ ጀብዶችን እየሰራ አሁን የኛ የጠቅ ሻለቃ ዘመቻ መምሪያ ነው እየተሰራው ስራይ ነው
طبقا አዲሱ ጌታነህና ጋዜጠኛ በላይ ማናጊን ጨምሮ የአማራ ተወላጆች በአዋሽ አርባ የሚፈጸምባቸው ማሰቃየት መባባሱ ተሰማ። በአማራ ህዝብ ላይ ይፋዊ ጦርነት ከከፈተ 9 ወራት ያለፉት የአብይ አህመድ አገዛዝ ከአማራ ክልል እስከ አዲስ አበባ ኮሮሚያ እስከ አፋር በ10 ሺዎች የሚቆጠሩ የአማራ ልጆችን በጅምላ በማጎር ለመስማት የሚከብዱ ግፎችን መፈጸሙ ይታወቃል። በተለይም በአፋር አዋሽ አርባ ወታደራዊ ካምፕስ የታጎሩት የአማራ ልጆች ከሁሉም የከፋ በደል እንደደረሰባቸው ሮሃ በተደጋጋሚ ዘግባለች። በዚያ ግፍ ውስጥ የከረሙት አቶ ክርስቲያንና አቶ ዮሐንስ ቧያሌውን ጨምሮ በርካታ አስረኞች ወደ አዲስ አበባ መጥተው ክስ ተመስርቶባቸው ፍርድ ቤት መቅረብ የቻሉ ቢሆንም አሁን በማጎሪያው 5 አጋቾች ብቻ እንደሚገኙ ሮሃ አረጋግጣለች። ጋዜጠኛ በላይ ማናዬ፣ ጠበቃ አዲሱ ጌታነህ፣ ጋዜጠኛ ቴዎድሮስ ዘርፉ፣ የማህበረሰብ አንቂ ዘሪሁን ገሰሰ፣ የቀድሞ የአብን አመራር ዶክተር ቴዎድሮስ አሁንም በዛ መሆናቸውና ከሰሞኑ የባሰ ስቃይ ውስጥ እንደሚገኙ ለማወቅ ተችሏል። ሮሃ ማምሻውን ከስፍራው በደረሳት መረጃ መሰረት ሌሊት ሌሊት በተራ እያስወጡ በምርመራ ስም ማሰቃየት መጀመራቸውንና በቅርቡ ወደ ስፍራው ከመጡት 25 ሰዎች መካከል 9ኙ ወዳልታወቀ ቦታ መወሰዳቸውን ለማወቅ ችለናል። ትናንት ተጨማሪ አንድ አዲስ የግፍ እስረኛ መምጣቱ የተነገረ ሲሆን ሰው መጥቷል። የማህበረሰብ አንቂው ዘሪሁን ከበፊትም ከፍተኛ የእግር ህመም እንደነበረበትና አሁን ደግሞ መንቀሳቀስ ሁሉ መቸገሩን ሮሃ አረጋግጣለች። ምንጫችን ዘሪሁን ሪፈር ተከልክሎ ከፍተኛ ስቃይ ውስጥ ነው፣ ሌሎቹም ታመዋል፣ ህክምና ግን ተከልክለዋል ሲሉም አክለዋል። አሁን ላይ የዝናብ ወቅት ስለሆነም ሙቀቱ ከመቼውም ጊዜ በላይ ጨምሮ የግፍ እስረኞቹ ለመተንፈስ ሁሉ መቸገራቸውንና የምግብ ችግርም መባባሱን ሮሃ ከምንጮቹ አረጋግጣለች። እነዚህ ተነጥለው የቀሩት 5 ታጋቾች በአውሎ ንፋስ ጭምር ቤት በላያቸው ላይ ፈርሶ አደጋ እንደደረሰባቸውና ህክምና ካለማግኘት ጀምሮ ከባድ የሰብአዊ መብት ጥሰት እንደሚፈጸምባቸው መዘገባችን ይታወሳል። የግድቡ የሲቪል ስራ 99% ቢጠናቀቅም የአባይን ፕሮጀክት ለመጨረስ 50 ቢሊዮን ብር ያስፈልጋል መባሉ ያነጋገረ ነው። የመሰረት ድንጋዩ ከተጣለ ትናንት 13 ዓመታትን የደፈነውና በህዝብ ሀብት እየተገነባም አብይ አህመድ የግላቸው ውጤት ለማድረግ የሚጋጋጡበት የታላቁ የአባይ ግድብ በተጀመረበት ዕለት 88 ቢሊዮን ብር እንደሚያስፈልገው ተነግሮ በቦንድ መግዛት ከቦንድ መግዛት ጀምሮ በርካታ ህዝባዊ እንቅስቃሴ ሲደረግ ነበር። ትናንት ደግሞ ከ13 ዓመት በኋላ ከዚህ በኋላ የቀረውን ስራ ለመጨረስ ሌላ 50 ቢሊዮን ብር ያስፈልጋል መባሉ መነጋገሪያ ሆኗል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክትን ለማጠናቀቅ 50 ቢሊዮን ብር ያስፈልጋል ሲሉ ኢንጂነር ስመኘው በቀለን የተኩት የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ አስተውቀዋል። ኢንጂነር ክፍሌ የግድቡ ግንባታ አሁን ስለደረሰበት ደረጃ ሲያብራሩ የህዳሴ ግድብ የኮንክሪት ሙሌት ግንባታ 99.2% መድረሱን ገልጸዋል። በዚህም ከ10.7 ሚሊዮን ሜትር ኪዩብ የኮንክሪት ሙሌት ውስጥ የ10.65 ሚሊዮን ሜትር ኪዩብ ሙሌት መጠናቀቁን አስተውቀዋል። በአሁኑ ወቅት የግድቡ የሲቪል ስራዎች 99.2% እንዲሁም የኤሌክትሮሜካኒካል ስራዎች አፈጻጸም 79% መድረሱንም ነው ስራ አስኪያጁ ያስተውቁት። እንደ ኢንጂነር ክፍሌ ገለጻ የውሃ ማስተላለፊያና መቆጣጠሪያ የብረታብረት ስራዎች አጠቃላይ አፈጻጸም 90% ተከናውኗል። እስከ የካቲት 2016 ዓ.ም ድረስ ለፕሮጀክቱ ግንባታ 191.3 ቢሊዮን ብር ወጪ መደረጉን የሚያስታውቁት ኢንጂነር ክፍሌ ቀሪ ግድቡን የግንባታ ስራዎች ለማጠናቀቅ 50 ሚሊዮን ብር እንደሚያስፈልግ መናገራቸው የኢትዮጵያ ኤሌክትሪክ ኃይል መረጃ ያመለክታል። የኮንትራክት ማሻሻያ መደረጉ የተጣበበ የፕሮጀክት ጊዜ ሰሌዳና በግንባታ ወቅት በግድቡ መሰረት ላይ ያጋጠመ ልል ድንጋይ መኖሩ እንዲሁም የልምድ ማነስና የጥራትና ልኬት በሚፈለገው ደረጃ አለመሆን በፕሮጀክቱ ግንባታ ላይ ያጋጠሙ ችግሮች እንደነበሩ ጠቅሰዋል። የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሩ ከዚህ ቀደም በአላይን አማርኛ ጋር በነበራቸው ቆይታ ግድቡ በቀጣዩ ዓመት ማለትም በ2017 ዓ.ም ሙሉ በሙሉ ተጠቃሎ ተገንብቶ ኢትዮጵያውያንና ጎረቤቶቿን ማገልገል እንደሚጀምር መግለጻቸው ይታወሳል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።